መጀመሪያ እንኳን ወደ ቻናላችን ደህና መጡ። በዛሬው ቪዲዮ ይዘን የመጣነው ግራመርሊ.ኮምን ከማይክሮሶፍት ወርድ ጋር ኢንተግሬት አድርገን እንዴት የግራመር ስፔሊንግ እንደዚሁም ደግሞ የፓንክቹዌሽን ኤረር ማስተካከል የሚለውን ነው ማለት ነው። ግራመርሊ.ኮም ለማንኛውም አይነት የቃላት ማቀናበሪያ ፕሮግራም የተሻለ የሚባል አማራጭ ነው። ማለትም የተለያዩ ጽሁፎችን በሚተገብሩበት ጊዜ የፊደል አጻጻፍ እንደዚሁም ደግሞ ሰዋዊ ስህተቶችን ለማረም ይረዳል ማለት ነው። ይህም የእንግሊዝኛ ችሎታው ኦን ዴይሊ ላይፍስ የቱንም ያክል አስከፊ ቢሆን ጽሁፉ ሙያዊ እንዲመስል ያደርጋል የግራመርሊ.ኮም ማለት ነው። ስለዚህ ለተማሪዎች፣ ለስራ ፈላጊዎች፣ ለጸሐፊዎች እንደዚሁም ደግሞ ይሄ ሪሰርች ፔፐሮችን ለሚሰሩ ለዩኒቨርሲቲ ተማሪዎች፣ ለማስተርስ፣ ለዲግሪ፣ ለማንኛውም አይነት የትምህርት ዘርፍ በአጠቃላይ ለሌሎች ባለሙያዎች ሰነዶችን ለማረም እንደዚሁም ደግሞ ለመገምገም የምንጠቀምበት በአጠቃላይ የጽሁፍ ረዳት በማለት ነው የሚታወቀው። በአጠቃላይ ግን ግራመርሊ.ኮም ከ250 በላይ የፊደል አጻጻፍ ታይፕስ ኦፍ ስፔሊንግ የምንለው ማለት ነው። ሌላኛው ደግሞ ሰዋሰው ግራመር እና የስርዓተ ነጥብ ስርዓቶችን ወይም ደግሞ ፓንክቹዌሽን ኤረር የምንለውን ለመፈተሽ ያግዛል። በተጨማሪም ደግሞ የቃላት አጠቃቀምን ያሻሽላል። ግራ የሚያጋባ በአረፍተ ነገር አወቃቀር ውስጥ የሚፈጠርን ግራ የሚያጋባ ወይም ደግሞ የሚያወዛግቡ ነገሮችን ያስወግዳል። ወይም ደግሞ ክላሪቲ ኤንድ ሬድነስ የምንለው ማለት ነው። በጽሁፍ ውስጥ የሚመጣን ይሄ ስርቆት ወንጀል የምንለው ማለት ነው ፕላጃሪዝም ዲቴክት ያደርጋል። ኢንአፕሮፕሪየት ቶን ለማስተካከል ይረዳል ማለት ነው። አጠቃላይ ጀነራሊ ግራመርሊ.ኮምን በሁለት ቨርዥን መጠቀም እንችላለን። የመጀመሪያው ቤዚክ ፊውቸር አለው፣ ፍሪሊ ነው የምናገኘው። ግራመር ስፔሊንግ እንደዚሁም ደግሞ ፓንክቹዌሽን ኤረር ለማስተካከል ልንጠቀምበት እንችላለን። ሁለተኛው ደግሞ ይሄ አድቫንስድ ፊውቸር አለው። የመጀመሪያው ቤዚክ ፊውቸር የምንለው ፍሪ ቨርዥን ነው። ማንኛውም ሰው ዲጂስተር አድርጎ መጠቀም የሚችለው ነው። አድቫንስድ ፊውቸር ለሚፈልግ ደግሞ መክፈል የሚችል ሰው ካለ ይሄ ቮካብላሪ ኤንሃንስመንትን፣ ክላሪቲ ኤንድ ሬድነስ፣ ፕላጃሪዝድ ኮንተንትን ዲቴክት ለማድረግ እንደዚሁም ደግሞ ኢንአፕሮፕሪየት ቶን ለማስተካከል አድቫንስድ ፊውቸር መጠቀም እንችላለን። ፎር መንዝ ፎር ኳርተርሊ ኤንድ መንዝሊ ፓኬጅ አለው። እሱን አይተን መጠቀም እንችላለን። በዚህ መልኩ ስለ ግራመርሊ.ኮም የተወሰነ ካወራን አሁን ደግሞ እንዴት ግራመርሊ.ኮምን ኢንስቶል አድርገን ማይክሮሶፍት ወርድ ላይ መጠቀም እንችላለን የሚለውን በተግባር እንመለከታለን ማለት ነው። ዌብ ብራውዘራችን ላይ እንገባለን። የመጀመሪያው ስቴፕ የሚሆነው ምንድነው? ኦፕን ግራመርሊ ላንዲንግ ፔጅ ፎር ዘር ኤምኤስ ኦፊስ ፕለጊን ማለት ነው። የመጀመሪያው ያው ጉግል ላይ እንገባና የግራመርሊ ዌብሳይትን ናቪጌት እናደርጋለን ማለት ነው። ግራመርሊ ብለን ሰርች እናደርግ። ግራመርሊ.ኮም ብለን ሰርች እናደርግ እንደዚህ የተለያዩ ኦፕሽን ይመጣልናል። የተለያዩ ዌብሳይቶች አሉ የሚመጡ፣ ግን የመጀመሪያው ላይ የሚመጣው ይሄ www.grammarly.com ላይ ነው የምንገባው ማለት ነው። ይሄኛው ፔጅ በውስጡ ምንድነው የተለያዩ አማራጮች አሉት። እንደዚህ ግራመር ቼከር ኦንላይን ላይ ግራመር ቼክ ማድረግ ከፈለግን ማለት ነው። ዘን ግራመርሊ ፎር ኤምኤስ ኦፊስ አለ። የተለያዩ አማራጮች አሉ። እኛም የምንፈልገው ግራመርሊ ፎር ኤምኤስ ኦፊስ ስለሆነ ይሄኛው ሊንክ ላይ እንገባለን። ልክ እሱን ስንመርጥ ይሄኛው አማራጭ ይመጣልናል ማለት ነው። ይሄ ፔጅ ይመጣልናል። ስለዚህ the next step ምንድነው? click the installed button. okay, the add-in is free ይላል። ይቺን ግሪን በተኗን ክሊክ እናደርጋለን ማለት ነው። ራሱ አውቶማቲካሊ ዳውንሎድ ያደርግልናል። ኦኬ እንላለን። then ወይም ደግሞ የዳውንሎድ ሊንኩ ካልመጣልን if the file did not download ክሊክ ሄር የሚለው አለ አይደል? እዚች ይቺኛዋ ሊንክ ሄር የምትለዋ ሊንክ ክሊክ በማድረግ እንዲመጣልን ማድረግ እንችላለን። አሁን ግን ስለመጣልኝ ዳውንሎድ እናደርጋለን ማለት ነው።
ዳውንሎድ እስከሚያደርግ ድረስ እንጠብቀው። ዜን ዳውንሎድ አድርገን ከጨረስን በኋላ የኔክስት ስቴፕ ብድለው ኢንስቶል ማድረግ ነው የሚሆነው ማለት ነው። ዜን ዳውንሎድ አድርገን ጨርሰናል። ኦፕንን ከፍተን እናየዋለን። ስታርት እናደርገዋለን። እስኪ አሁን እናስነሳው ማለት ነው። ዜን ግራመርሊ ፎር ወርድ እና ግራመር ፎር አውትሉክ የሚለው ሁለት ኦፕሽኖች ይመጡልናል። ዜን ሁለቱም አክቲቭ መሆን አለባቸው። ኢንስቶል እናደርገዋለን ማለት ነው። ኦኬ ላይክ ግራመርሊ ዶት ኮምን ኢንስቶል ስናደርግ የተከፈቱ የኦፊስ አፕሊኬሽኖች ካሉ እነሱን ሪስታርት ማድረግ ይጠበቅብናል። እሺ እናጥፋለት። ኦኬ ዜን ፊኒሽ እናደርጋለን። ዜን ግራመርሊ ዶት ኮም ዊል አውቶማቲካሊ ቢግን ወርኪንግ ኢን ወርድ ፕሮሰሰር ማለት ነው። ልክ ኢንስቶል አድርገን እንደጨረስን ወደዛውኑ አውቶማቲካሊ ኢንተግሬት ይሆናል ማለት ነው። ወርድ ላይ ገብተን ቼክ እናድርግ። ወርድ ልክ ወርድ ላይ ገብተን አሁን ስንመለከት ማለት ነው ከዚህ ከግራ በኩል አውቶማቲካሊ ኢንተግሬት ይሆናል ማለት ነው። ኦፕን ግራመርሊ የሚለው ይመጣልና ዜን መጠቀም ስንፈልግ በእያንዳንዱ ፔጅ ላይ ኦፕን ግራመርሊ እንላለን። በጎን በኩል ይመጣል ማለት ነው። ስለዚህ ለምሳሌ ቼክ ለማድረግ ያክል እስኪ የሆነ ቃላት ዳንትን ኮፒ እናድርግና እንመልከት። ለምሳሌ እዚህ ጋር ገብተን ለምሳሌ የሆነ ፋይል ከተን እንመልከት። ቼክ እናድርጋለን ግራመራችንን ፓንክቹዌሽን ኤረር ትንሽ ኮምፒውተሬ የማዘግ ችግር አለበት። አሁን ቼክ እያደረገ ነው። እዚህ ጋር ቼክ ይላል።
እንደዚህ እንመለከታለን። እዚህ ዶክመንታችንን እንከፍትና ልክ ይሄን አክቲቭ ስናደርገው እንደዚህ ይመጣል። ለምሳሌ እዚህ ጋር ኦቨርኦል የሚል አለ። It seems that there is an articulation problem here. እንደዚህ ያደረግን የምናስተካክለው ማለት ነው። በቀይም እንደዚህ ያሰምርበታል ኤረር ያለባቸውን። ከዛ ፕሮብሌሙ ምንድነው የሚለው ደግሞ እዚህ ጋር ዲስክራይብ ያደርግልናል። ስለ ግራመርሊ ዶት ኮም አንድ የምታውቁት የምፈልገው ነገር ያው ካምፓኒው ያለው አሜሪካን ስለሆነ ሞር አሜሪካን እንግሊሽ ነው የሚጠቀሙት። እሱን ኮንሲደር እንድታደርጉ ትፈልጋለሁ። ኤንድ እዚህ ጋር ኦርጋናይዜሽን የሚለው ለምሳሌ ዘናጥፍት ይላል። adoption, organization, and organization. The noun phrases organization seems to be missing determinant before. So በእንደዚህ አይነት መልኩ ማስተካከል እንችላለን ማለት ነው። ግራመሮችን እንደዚህ የተለያዩ ኤረሮችን ኦፕን ክሎዝ እያደረግን ማስተካከል ነው ማለት ነው። ይሄ ቆንጆ አፕሊኬሽን ነው። ከዚህ በበለጠ ደግሞ የተለያዩ ኔክስት ኖርማሊ በኔክስት ቪዲዮአችን የፕላጃሪዝም ቼክ ማድረጊያ ቱል እንደዚሁም ፓራፍሬዝ ማድረጊያ ቱሎችን ይዘን እንመጣለን። እናንተ ደግሞ እንዲሰራላችሁ የምትፈልጉት ቲዩቶሪያል ካለ ሪኮመንድ ማድረግ ይቻላል፣ ሰርተን እንመጣለን። በተረፈ እናመሰግናለን ከኛ ጋር ስለነበራችሁ። በሌላ ቲዩቶሪያል ደግሞ እንገናኛለን። መልካም